ሰላም ጠና አስተለኔ ተከብራችሁ የኢትዮ ካር ሰለርስ ደምንቻች ዴታላችሁ መረጃ ፍጥነት እንደርሶ ዩቲዩብ ላይ ሰብስክራይብ በማድረግ የደዉል ምልክቷን ይጫኑ እንዲሁም ቲክቶክ ላይ ፎሎ በተናን በመጫን መረጃ ፍጥነት እንደርሶ ማድረግ ይችላሉ። ዛሬ ዘንድ የመጣነው ቶዮታ ያሪስ ጀዌላ 2019 ምርት ታርጋ 2 ቁጥር B73000 ከተላላፊ በጣም በጥንቃቄና በንጽህና የተያዘ ቀለም ያልደረበ ግጭት የሌለበት በጣም ተፈላጊ የሆነ መኪና ነው። ጠንካራ መኪና የሚወዱት መኪና ነው። ዩሮፕ ስታንዳርድ 1,450,000 ብር ተብሏል። ስልካችንን እስክሪኑ ላይ አስቀምጠንልዎታል። ጧት በጧት በስራ ሰዓት በስራ ቀይ ደውሉልን። ሄደን ቀርበን ተራረን አስፈትሸን ይዘነው የምንመለሰው ቆንጆ መኪና ነው። መኪናው የሚታየው ቤተል አካባቢ ነው። ላይክ ኮሜንት ሼር እንዲሁም ሰብስክራይብ እንዳይለዩ ያለን ቤት ወይም መኪናው እንድንሸጥሎ ከፈለጉ ደውለው ወይም በቴሌግራም ያናግሩን። ያሪስ ጀዌላ 2019 ምርት ታርጋ 2 ቁጥር B73000 ከተላላፊ በጣም በጥንቃቄና በንጽህና የተያዘ ቀለም ያልደረበ ግጭት የሌለበት በጣም ተፈላጊ የሆነ መኪና ነው። ጠንካራ መኪና የሚወዱት መኪና ነው። ዩሮፕ ስታንዳርድ 1,450,000 ብር ተብሏል። ስልካችንን እስክሪኑ ላይ አስቀምጠንልዎታል። ጧት በጧት በስራ ሰዓት በስራ ቀይ ደውሉልን። ሄደን ቀርበን ተራረን አስፈትሸን ይዘነው የምንመለሰው ቆንጆ መኪና ነው። መኪናው የሚታየው ቤተል አካባቢ ነው። ላይክ ኮሜንት ሼር እንዲሁም ሰብስክራይብ እንዳይለዩ ያለን ቤት ወይም መኪናው እንድንሸጥሎ ከፈለጉ ደውለው ወይም በቴሌግራም ያናግሩን። እናመሰግናለን። ባባይ ቻው።